አሁን ደግሞ ምናየው በፕሮጀክት ላይ አንድ ወሳኝ የሆነ አካል ስላንድ ፕሮጀክት ስናወራ አንድ ወሳኝ የሆነ ነገር አለ ምንድነው ክሪቲካል ፓዝ የሚባል ነገር ክሪቲካል ፓዝ ምንድነው definition critical path is the series of tasks or even a single task that detects the calculated finish date of the project that is when the last task in the critical path is completed the project is completed ምን ማለት ነው ታስኮች ሊንክ ይደራረጋሉ ብለናል ዲፔንደንት ከሆኑ አብሮም ሄዱ ከሆነ እና እንደዛ ሊንክ ያደረግን አጠቃላይ ፕሮጀክታችንን አሳየን ካሳየን በኋላ በቪው ላይ መጨረሻ ላይ ምንድነው ሊንክ የተደረጉ ታስኮች ወይንም ኢቭን አንድ ታስክ ዱሬሽን ይኖራቸዋልና የዛ ታስክ ዱሬሽን ወይንም እነዛ ሊንክ የተደረጉ ታስክ ዱሬሽን ለፕሮጀክቱ መጠናቀቅ ወሳኙ ከሆነ ያ አንድ ታስክ ወይንም እነዛ ሊንክ የተደረጉ ዲፔንደንት ታስኮች ክሪቲካል ታስኮች ኦር ክሪቲካል ፓዝ ይባላሉ እዚህ ጋር ምንድነው የሚለው ክሪቲካል ፓዙ ፕሮጀክቱ የሚጠናቀቅበትን ጊዜ ይወስነዋል ማለት ነው እና እነዛ ክሪቲካል ፓዝ ላይ ያሉትን ታስኮች መቆጣጠራችን ፕሮጀክቱን ተቆጣጠረን ማለት ነው እነሱ የሚጓተቱ ከሆነ ፕሮጀክቱ ይጓተታል እነሱ ፈጥኖ የሚሰሩ ከሆነ ፕሮጀክቱ ፈጥኖ ይሰራል ማለት ነው እስቲ ክሪቲካል ፓዝ ምን እንደሆነ በአንድ ቀድሞ በተሰራ ፕሮጀክት ኤግዛምፕል ላይ ነኝ ይሄ ከዚህ ቀደም ያየነው አንድ ፕሮጀክት ነው ዲቴይልድ የሆነ ፕሮጀክት እዚህ ውስጥ የተለያዩ ታስኮች አሉ ብዙዎቹ ሊንክ ተደረጉ ኢንዲፔንደንት የሆኑ አንዳንድ ኢንዲፔንደንት የሆኑ ሊኖር ይችላል ከነዚህ ታስኮች ውስጥ ከነዚህ ሊንክ ከተደረጉ ዲፔንደንት ታስክስ ኦር ኢቭን አንዳንድ ታስክ ውስጥ እዚህ ጋር የምናየው በሰማያዊ ያለና በቀይ ያለ ምናየው አለ ምንድነው እዚህ ጋር በሰማያዊ ያለው ታስክ ኖርማል ታስኮች ናቸው ኖርማል ስራዎች ናቸው በቀዩ ደግሞ ያለው ወርታች እየወረደን ብናይ እስከ መጨረሻ ይቀጥላሉ ሊንክ ተደራርገው እነሱ ቀደም እንዳልነው የፕሮጀክቱን የመጨረሻ ጊዜ ፕሮጀክቱ የሚጠናቀቅበትን ጊዜ የሚወስኑ ስለሆኑ ክሪቲካል ፓዝ ላይ የሚገኙት እነሱ ናቸው ስለዚህ ቀያዮቹ እስከ መጨረሻው ፕሮጀክቱ እስከሚያልቅበት እስከ መጨረሻው ድረስ ያሉት ከሱ ጋር ሊንክ የተደራረጉት ታስኮች ናቸው ስለዚህ እናጥፋውና እዚህ ላይ ክሪቲካል ፓዛችንን ማየት እንችላለን ማለት ነው ሌሎች ታስኮችም አሉ ሊንክ የተደረጉ እነሱ ግን የፕሮጀክቱን መጠናቀቂያ ጊዜ ስለማይወስኑ በመሃል ላይ ሊሰሩ ስለሚችሉ እነሱ ክሪቲካል ፓዝ ውስጥ አይገቡም እና ዋናዎቹ ፕሮጀክቶች ግን ሊንክ ተደረገው ዲፔንደንት ሆነው የፕሮጀክቱን የመጨረሻ ጊዜ ከሚወስነው ጋር የተያያዙት እነዚህ ታስኮች ናቸው ማለት ነው ስለዚህ they make up the critical path አሁን ክሪቲካል ፓዝ ምን እንደሆነ አውቀናል ቀጥሎ ያለው ስቴፕ ደግሞ ክሪቲካል ፓዝን እንዴት እንደምንሰራ ወይንም እንዴት እንደምንፈጥር ነው በሚቀጥለው እናያለን